We are also on the verge of even proposing to Ethiopia an alternative to that route that they want to the sea. I'm curious, what are you proposing to Ethiopia? I know they use your port, they use Djibouti at the moment. Are you offering to sweeten the deal for them? We are offering a 100% management for a port in the north, a new corridor that is already built. So the access to the sea for Ethiopia will not be a problem. የዞትራክ ብሮታይ ሰላምታችን በእያላችሁበት ይድረስ ወደ ሸገርታምስ ቤተሰቦች እንደምን አላችሁ? እለታይ መረጃ ጥንቅራችን እነሆ በአዳዲስ ጉዳዮች መጥቷል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮች ናቸው። በኢትዮጵያና ሶማሊያ መካከል የተፈጠረውን ሰሞነኛ ፍጥጫ ለማርገብ አዲስ የሽምግልና ጥሪ ስታቀርብ የነበረው ጅቡቲ ለኢትዮጵያ ለተጨማሪ የወደብ አማራጭ ማቅረቧ ተሰምቷል። ጅቡቲ በኢትዮጵያና ሶማሊያ መካከል የባህር በር ጥያቄን ተከትሎ ጦርነት እንዳይቀሰቀስ በሚል ለኢትዮጵያ የወደብ አማራጭ ማቅረቧን ተከትሎ የተሰሙ አዲስ መረጃዎችን ጥንቅራችን ይመለከታቸዋል። ይህ በእንዲህ እንዳለ ግብጽ ዛሬም ድረስ ወደ ሶማሊያ የጦር መሳሪያዎችን ማጓጓዝ ስለመቀጠሉ አይተሰማ ነው። ከዚህ ባለፈ ኢትዮጵያ በኢትዮጵያና ሶማሊያ መካከል የበፈር ዞን ወይንም የጦር ሰፈር ለመገንባት እንቅስቃሴ እያደረገች እንደምትገኝ የተሰማ ይገኛል። እነዚህ ጉዳዮች የጥንቅራችን ትኩረት ይሆናሉ። ሌሎች ወቅታዊ አጀንዳዎች በዝርዝር የሚደመጡ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ዝርዝሩ ከማለፋችን በፊት ለሸገር ታይምስ አዲስ ሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን ማጠናከሩ ስንል አስተዋውሰን ወደ ቀዳሚው ጉዳያችን እናምራ። በኢትዮጵያና ሶማሊያ መካከል ያሰጋ የመጣው ሰሞነኛ ፍጥጫ ወደ ጦርነት እንዳሸጋገር ጎረቤት ሀገር ጅቡቲ ሁለቱን ሀገራት ለማስታረቅ የሽምግልና ጥሪ እያደረገች ትገኛለች። በቱርክ አደራዳሪነት ኢትዮጵያና ሶማሊያ ለማሸማገል ሲደረግ የነበረው የሁለት ዙር የአንካራ ድርድር መክሸፉን ተከትሎ ጅቡቲ ሁለቱን ሀገራት ሊያስታርቅ ሊያስማማ የሚችል አዲስ ሀሳብ አለ ስትል ከጥቂት ቀናት በፊት ይፋ ማድረጓን በሸገር ታይምስ በተሰራጩ ዘገባዎች አጋርተናችሁ ነበር። ጅቡቲ ለአዲስ አበባና መቃደሾ ከቀረበችው የሽምግልና ጥሪ ባለፈ በሁለቱ ሀገራት መካከል የባህር በር ጥያቄን ተከትሎ ጦርነት እንዳይቀሰቀስ በሚል ለኢትዮጵያ ተጨማሪ የወደብ አማራጭ ስለማቅረቧ ተሰምቷል። ጅቡቲ የታጁራ ወደብ ነው ኢትዮጵያ እንድታስተዳድር ለመስጠት አማራጭ ማቅረቧን የውጭ ጉዳይ ሚኒስትሯ ይፋ ያደረጉት። በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ጅቡቲ ከወደቦቹ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረባቸውን የሀገሪቱ የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ ለቢቢሲ ተናግረዋል። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ሀገራቸው አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትር ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቃለ ምልልስ ይፋ አድርገዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በመቶ ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ በዚህ ቆይታቸው አስፍረዋል። ራሷን በነጻ አገርነት ካወጀችው ነገር ግን ዓለም አቀፉ ማህበረሰብ ሀገር ስለመሆኗ ገና እውቅና ካልሰጣት ሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንደዚሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ይህ አማራጭ እንደሚያግዝም እየተነገረ ይገኛል። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በሀገሪቱ ሰሜናዊ ክፍል የሚገኘው ወደብ እንደዚሁም አዲስ የተገነባ ኮሪደር እንድታስተዳድር ሀሳብ ቀርቧል ነው ያሉት። ይህንን አማራጭ የሀገሪቱ ፕሬዚደንት ኦማር ጉሌህ ለኢትዮጵያ ስለማቅረባቸው ነው የውጭ ጉዳይ ሚኒስትሩ በቢቢሲ ፎከስ ኦን አፍሪካ ቃለ ምልልሳቸው ላይ የገለጹት። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ ማስተዳደር አማራጭ ለየትኛው የመንግስት አካል መቼ እንደዚሁም በምን አይነት ስምምነት እንደሆነ ዝርዝር መረጃዎችን ከመስጠት ተቆጥበዋል። ኢትዮጵያም የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭ ያለችው ነገር የለም። ሆኖም በአማራጭ አሰቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚሰጥ ነው ሚኒስትሩ የጠቆመው። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ400 ፊት መጠቀም መጀመሯን የሀገሪቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት በወቅቱ ማስታወቁ የሚታወስ ነው። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ክምችትን እንደዚሁም ለድንጋይ ከሰልና የብረት ጭነቶችን በታጁራ ወደብ በኩል ወደ ውጭ ለመላክ እቅድ እንዳለም ተገልጿል። በተለይም ከታጁራ ወደብ እስከ ወደቧ ከተማ በለሆ ድረስ ያለው 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፓልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነም በወቅቱ ሲገለጽ ቆይተዋል። የባህር በር አልባ ኢትዮጵያ የገቢና ውጭ ንግዷን የምታካሄደው በጅቡቲ ወደብ በኩል ሲሆን
ይህም ሀገሪቷን በአመት ከአንድ ቢሊዮን ዶላር በላይ የሚያስወጣት ነው። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የውጭ ጉዳይ ሚኒስትሩ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቆይታ ውጥረት ውስጥ የገቡት ሁለቱ ሀገራት ማለትም ኢትዮጵያና ሶማሊያ በውይይት ያዙትን የሰፋ አቋም ልዩነት የሚያጠብበት ሁኔታ ሊፈጠር ይገባል ብለዋል። ጅቡቲ፣ ኬንያና ሌሎች የቀጠናው ሀገራትም መድረኩን የማመቻቸት ሚና ሊጫወቱ እንደሚችሉም ነው የጠቆሙት። ልዩነታቸውን የሁለቱም ሀገራት ሉዓላዊነት በተከበረበት ሁኔታ ሊፈታ እንደሚገባም ሚኒስትሩ አስታውቋል። ሀገራቱ የገቡበት ውጥረት የበለጠ ቀጠናውን ስጋት ውስጥ እንደሚከተው የተናገሩት የውጭ ጉዳይ ሚኒስትሩ በዚህ ወቅት በኤደን ባህረ ሰላጤና በባብል ኤልመንደብ ግዛት ከየመን ሁቲ ታጣቂ ቡድን ጥቃት እየደረሰብን ይገኛለን ብለዋል። ጅቡቲ የተረጋጋች ሀገር ብትሆንም በጎረቤት ሀገራት ያለው ውጥረት የማይረግብ ከሆነ ለሀገራቸውም ከፍተኛ ስጋት መሆኑንም ይፋ አድርገዋል። የጅቡቲ የውጭ ጉዳይ ሚኒስትሩ መሐመድ አሊ ሱፍ አክለው ሁለቱ ሀገራት ውጥረት ከሚያባብሱ መግለጫዎችና ትርክቶች እንዲቆጠቡ አሳስበዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምክንያት ለአመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈረሟ ኢትዮጵያን እንደዚሁም የአፍሪካን ቀንድ ቀጠና ስጋት ላይ የጣለ ሆነዋል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባቸው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎም ውጥረቶች ተካረው ይገኛሉ። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣለበት ኢትዮጵያም የአፍሪካ ቀንድ ቀጠና ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከተው አስታውቃለች። የሶማሊያ መንግስት ቀጠናውን ለማተራመስ ከሚሽው ውጭ ያሎች ጋር እየሰራ ይገኛልም ስትል ነው የከሰሰችው። ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት እያስከተለ ሆኗል። ኢትዮጵያ በምላሹ ለሶማሊላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያው ሀገር እንደምትሆን የሶማሊላንድ መንግስት ወይም ባለስልጣናት እየገለጹ ይገኛሉ። ወረራ እንደዚሁም ሉዓላዊነትን የጣሰ ድርጊት ነው ያለችው ሶማሊያ ደግሞ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ከማቋረጧ በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤትም ወስደዋለች። ከዚህ ባለፈም የአየር ክልሏን የተባበሩት አረብ ኤምሬትስ ኩባንያ እንዲያስተዳድርላት፣ የባህር ጠረፎቿን ደግሞ የቱርክ ጦር እንዲቆጣጠርላት ስምምነት መፈረሟ ይታወሳል። ከአስር ዓመታት በላይ በሶማሊያ የሰላም ማስከበር ተልእኮ መስዋዕትነት ሲከፍል በቆየው የኢትዮጵያ ሀገር መከላከያ ሰራዊት ምትክ ደግሞ የግብጽ ጦር ወደ ሶማሊያ እንዲገባ ከዚያም የጸረ ሽብር ውጊያውን ግብጽ በአፍሪካ ህብረት የሰላም ማስከበር የሽግግር ተልእኮ ስር እንድትወጣ የሚያስችል ስምምነትም መፈረሙ ይታወሳል። ግብጽ ወደ ሶማሊያ መግባት ደግሞ የኢትዮጵያን ብሔራዊ ጥቅም የሚጻረር ከዚህ ባለፈን ደግሞ ቀጠናውን የሚያተራምስ ጅማሮ ስትል ከወዲሁ እያወገዘች ትገኛለች። ከዚህ ባለፈ ሌላው ግብጽ ወደ ሶማሊያ የጦር መሳሪያ እንደዚህ ወታደሮቿን መላኳን ተከትሎ ኢትዮጵያ በምስራቃዊ ክፍሏ በፈር ዞን ወይንም የጦር ቀጠና የጦር ሰፈር ልትገነባ እንደምትችል መረጃዎች እየወጡ ይገኛሉ። ከሶማሊያ የሚመለሱ የኢትዮጵያ ሰላም አስከባሪ ኃይሎችም ከጥቂት ረፍት በኋላ ወደ ምስራቅ ኢትዮጵያ እንደሚያመሩና በአካባቢው ይገነባል በተባለው የጦር ሰፈርም ሊሰማሩ እንደሚችሉ እየተገለጸ ይገኛል። ይህንን ተከትሎ ከሰሞኑ የኢትዮጵያ ሀገር መከላከያ ሰራዊት ረጃጅም ወታደራዊ ኮንቮዮች እንደዚሁም በርካታ የጦር መሳሪያዎችና የታጠቁ ወታደሮችን ሲያመላልሱ የነበሩ ተሽከርካሪዎች በማህበራዊ ትስስር ገጾች መነጋገሪያ ሆነዋል። ይህ ብቻ አይደለም፣ ግብጾች በማህበራዊ ትስስር ገጾች ኢትዮጵያን 360 ዲግሪ እንደከበቡ የሚያስመስሉ ግራፊክሶችን እያሰራጩ ይገኛሉ። በሱዳን በኩል የግብጽ ወታደሮች እንደገቡ፣ ከዚህ ባለፈም ግብጽ፣ ኤርትራና ሶማሊያ አዲስ ስምምነት ወይም አክሲስ እንደፈረሙ፣ በዚህ ምክንያት የግብጽ ወታደሮችን በኤርትራ በኩል ሊገቡ እንደሚችሉ፣ ከጥቂት ቀናት በፊት እንደተጀመረው ደግሞ የግብጽ ወታደሮች ወደ ሶማሊያ ሞቃዲሾ ገብተው በምስራቅ ኢትዮጵያ የድንበር ቀጠናዎች ሊሰማሩ እንደሚችሉ ከወደ ግብጽ ካይሮ የሚሰራጩ የማህበራዊ ትስስር ገጽ መልእክቶች ያሳያሉ። እነዚህ መልእክቶች ግብጽ ኢትዮጵያን 360 ዲግሪ ልትከብ እንደምትችል ማሳያ ነው በማለት በኢትዮጵያ መንግስትም ሆነ በኢትዮጵያን ዘንድ የመከበብ ስሜት ወይንም ሲጅ ሜንታሊቲ እንዲፈጠር ሆነ ብለው አስበውበት አቅደውበት እየሰሩ እንዳሉ ማሳያ ነው ብለዋል። ጉዳዩን በቅርብ የሚከታተሉ በአረብኛ የኢትዮጵያን አቋም የሚሞግቱ አክቲቪስቶች ኢትዮጵያ ግብጽ ወደ ሶማሊያ የምታደርገውን ወታደራዊ እንቅስቃሴ በስጋትነት እየተከታተለችው ቢሆንም ዛሬም ድረስ የግብጽ የጦር መሳሪያዎችን ወታደራዊ ቁሳቁሶችንና ወታደሮቿን ወደ ሶማሊያ የመላክ እርምጃ መቀጠሉን የተባበሩት አረብ ኤምሬቶች ጋዜጣ ዘ ናሽናል ዘግበዋል። ከማክሰኞ እስከ ትላንትናው ምሽት ድረስ ወታደሮችንና የጦር መሳሪያዎችን የጫኑ 8 የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ማረፋቸውን ከምንጮቹ እንደሰማ ነው የዘ ናሽናል ጋዜጣ ዘገባ የሚያሳየው። ግብጽ ጸረ ታንክ ሚሳይሎችን፣ ተወንጫፊ ሮኬቶችን፣ ብረት ለበስ ተሽከርካሪዎችን፣ ራዳሮችንና ድሮኖችን ወደ ሶማሊያ የመላክ እቅድ እንዳላትም መስማቱንም የዘ ናሽናል ዘገባ ያሳያል። ግብጽ ወታደሮቿን ከሞቃዲሾ ውጪ በፌዴራል ግዛቶች በቋሚነት የማሰማራት እቅድ ይኑራት አይኑራት ለጊዜው ግልጽ ባይደረግም የሶማሊያን ወታደሮች ግን የማሰልጠን ዓላማ እንዳላት ብሉምበርግ ምንጮቹን ጠቅሶ ከሰሞኑ ዘግቦም ነበር።
የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በትናንትናው ዕለት ባልተለመደ መልኩ ወደ መገናኛ ብዙሃን ወጥተው በሰጡት መግለጫ የአፍሪካ ቀንድ አካባቢና ጎረቤቶቿ የጸረ ሰላምና አሸባሪ ኃይሎች መፈንጫ ሲሆን በዝምታ አንመለከትም ሲሉ ይፋ አድርገዋል። አንዳንድ የሶማሊያ ባለስልጣናት የሚሰጧቸው አስተያየቶች እስካሁን በባህር በር ዝግቡ ዙሪያ የታዩ እምርታዎችን ሊያበላሹ እንደማይገባም ታዬ አሳስበዋል። ኢትዮጵያ ከሶማሊያ ጋር ያላትን አለመግባባት በዲፕሎማሲያዊ መንገድ የመፍታት ፍላጎት እንዳላት የጠቀሱት ታዬ አጽቀሥላሴ የሶማሊያ መንግስት ባለስልጣናት ግን ልዩነቶችን በማስፋት ላይ አተኩሯል በማለት ነው የወቀሱት። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በትናንት መግለጫቸው ላይ ስለ ኢትዮጵያ የውጭ ግንኙነት ሁኔታ በሰጡት ማብራሪያ ወቅት መንግስታት እንደ አክቲቪስት ሲሆኑ አደጋለሁ ሲሉ የሶማሊያን ፕሬዝዳንት ሐሰን ሼክ መሐመድና ሌሎችንም የሀገሪቱን ባለስልጣናት በነገር ጎንተል ማድረጋቸው እየተነገረ ይገኛል። ወደ ሸገር ታይምስ ቤተሰቦች የለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳችን እናምራችሁ። በኢትዮጵያ በሰው ሰራሽና በተፈጥሮ አደጋዎች ተጎጂ የሆኑ ሰዎችን ቁጥር በማጋነን የሚያቀርቡና እርዳታ ሰጪ ድርጅቶች እንደዚሁ መንግስትን የሚመደቡትን እርዳታ ለግል ጥቅማቸው የሚያውሉ አካላትን በሕግ ተጠያቂ የሚያደርግ ረቂቅ ፖሊስ ለሕዝብ ተወካዮች ምክር ቤት ሊያቀርብ እንደሆነ መስማቱን ጠቅሶ ሸገር ሬዲዮ ዘግቧል። ለተረጂዎች በሚመደብ ሰብአዊ እርዳታና በእርዳታው መጠን ፍትሃዊነት ላይ በርካታ ቅሬታዎች ሲቀርቡም ቆይተዋል። መንግስት ረቂቅ ህጉን በቀጣይ አዲስ ዓመት ለምክር ቤቱ አቅርቦ ለማጽደቅም መዘጋጀቱን የፌዴራሉ የአደጋ ስጋት ስራ አመራር ኮሚሽን መናገሩ ነው ዘገባው ያመለከተው። ረቂቅ ፖሊሲው ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሙ የክልሉ መንግስት የራሳቸውን አቅምና ሀብት በመጠቀም ለአደጋ ተጎጂዎች ድጋፍ እንዲያደርጉ የሚያስገድድ እንደሆነና ኮሚሽኑ እንደዚሁም ሌሎች የፌዴራል መንግስት ተቋማት ጣልቃ የሚገቡት ክልሎች ችግሩ ከአቅማቸው በላይ መሆኑን ጠቅሰው በደብዳቤ ሲጠየቁ ብቻ እንደሆነ ኮሚሽኑ ይፋ አድርጓል። የእለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። የዩክሬን ጦር በምዕራባዊ ሩሲያ ድንበር ጥሶ ከገባ 26ኛ ቀኑን ይዟል። ዩክሬን ወደ ሩሲያ ኩርስክ ክልል ድንበር ጥሳ መግባቷ ህጋዊ ነው ሲሉም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ይፋ አድርጓል። የድርጅቱ ዋና ጸሐፊ የንስ ስቶልተንበርግ ከጀርመኑ ቬት አምነስቶግ ጋዜጣ ባደረጉት ቆይታ ዩክሬን ራሷን መከላከል ትችላለች፣ በዓለም አቀፉ ህግ መሰረትም ራስን የመከላከል መብት በራስ ድንበር ውስጥ ብቻ የተወሰነ አይደለም ብለዋል። ኬቭ ወደ ሩሲያ ዘልቃ በመግባት ጥቃት ለመፈጸም ማቀዷን አስቀድማ ለኔቶ ስለማሳወቋ ዋና ጸሐፊው አንስተዋል። በዚህም 32 አባላት ያሉት ወታደራዊ ጥምረት 26ኛ ቀኑን ከያዘው ዘመቻና ወረራ ጋር በተያያዘ ምንም አይነት ግንኙነት እንደሌለው ተናግሯል ብሏል ሮይተርስ በዘገባው። ዩክሬን የጀመረችው ጥቃት አደጋ እንዳለው በማንሳትም ወታደራዊ ዘመቻውን እንዴት እንደምትፈጽመው ለኬቭ መተው ይሻላል ሲሉም ተደምጠዋል። የንስ ስቶልተንበርግ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦራቸው ወደ ሩሲያ የገባው በቀጣይ ጥቃት እንዳይፈጸም ለመከላከል የሚሆን ቀጠና ለማግኘት በማሰብ ነው ማለታቸውንም በማውሳት የኬቭን የመከላከል መብት ህጋዊነት ለማሳየት ሞክረዋል። ከኬቭ ጋር ጦርነት ያማዘዛት የኔቶ መስፋፋት መሆኑን የምታነሳው ሩሲያ ግን ጥቃቱን ከባድ ጸባጫሪነት ማለቷ ይታወሳል። ሞስኮ ወደ ግዛቷ የገባውን የዩክሬን ጦር በአጭር ጊዜ እንደምታስወጣ በትዝትም በፈረንጆቹ ነሐሴ 6 የገባው ጦር እስካሁን ከሩሲያ ግዛት ሙሉ በሙሉ አልወጣም። የሩሲያ ጦር የዩክሬን ጦር ላይ ከባድ ጥቃት ከማድረስ ይልቅ በምስራቃዊ ዩክሬን ስትራቴጂካዊ ፋይዳ ያላቸውን ከተሞች እየተቆጣጠረ ይገኛል። ኔቶም ሆነ እንደ አሜሪካ ያሉ ሀገራት ከዩክሬን ዘመቻ ጋር በተያያዘ የምናውቀው የለም የሚል ምላሽ ቢሰጡም ክሬምሊን የምዕራባውያን ጦር መሳሪያዎች ጥቅም ላይ መዋላቸውን መግለጹ አይዘነጋም። የሩሲያን ወደ ዩክሬን መዝለቅ ወረራ ነው ሲል የቆዩት ምዕራባውያንና ዓለም አቀፍ ተቋማት የአሁኑን የኬቭ ወደ ሩሲያ መግባት ህጋዊ መብት አድርገው እያቀረቡት ይገኛሉ። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። በሳምንቱ መጨረሻ ወደ እናንተ የሚደርሱ የመረጃ ቅኝቶቻችን፣ ዕለታዊ ዜናዎቻችን በሰዓታችሁ ይመለሳሉ። ለአሁኑ በድጋሜ ስለሰማችሁን አመሰግንን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።